እዚህ ጋር ድሪንክ ጋር አልወሰዳችሁ እና እዚህ ጋር ስንመለከት ስራችን አለ ያሉትን በዚህ አይነት መልኩ ፈርስት ፍሎር ጀምር ነው ብለናል። ከዚህ ጋር ስንመለከት ኦፕኒንግ ፓርት ስለሆነ ግራውንድ ላይ ምንም አይነት ነገር ወደዚህ ቢሚክስ እንዳደረግን አላደረግን። የኦፕኒንግ ስለሆነ መች ተደርጎ የሚቀመጥ ነገር ነው፣ ዝም ብሎ መች ተደርጎ ይቀመጣል ማለት ነው። ኦፕኒንግ ስንለው እዚህ ጋር ኦፕኒንግ ነው ብለን አይደለም ቀጥታ እንዲህ የምናስቀምጠው ማለት ነው። ኖርማሊ የታችኛው ግራውንድ ላይ ሁሉም ቢሞች ዳይሬክትሪ ይገናኛሉ ከዚህ እስከዚህ በፓርት ድረስ ያሉት ማለት ነው። እነዚህን እንዴት እናደርጋለን ስንል ሙሉ ቢሙ ሙሉና ቢሙ ይገናኛል ግራውንድ ላይ ምንም ማሰኖሪ ወድ ከዚህ ጋር ተለጥፎ ስለምናገኘው ማለት ነው። እሱን እዚህ ጋር ፓርት እነዚህ ሙሉ ቢሞቹ ይገናኛሉ በዚህ አይነት መልኩ ስራ ይችላል። የግራውንድ ቢማችን ሊያወጡ በዚህ አይነት መልኩ መስራት የኦፕኒንግ የኤስቲር ፓርት ነው። ይቺ ደግሞ ሰከንዳሪ ቢም የተሰራቸው ከቢም ቱ ቢም ሰፖርት የተያዘች ቢሟ ሰከንዳሪ ቢሟ ለስቴሩ ወይም ራይዘሩ ሲነሳ ከዚች ጋር ፊክስ ተደርጎ ወደዚህ የምነሳው እዚህ ፓርት ላይ ላንዲንግ አለ። ይህ ደግሞ ወደ ኤሊቺ ፓርት ለምንድን የሚያገለግል ለስቴር ለላንዲንግ ቢም ታስሩበት ከነዚህ ጋር ቢም ወገብ ላይ ታሰርና ስራ የሚሰራ ወይም ላንዲንጉን የሚሰራበት ነው ማለት ነው። ቶፕ ቪው በላይ ስንመለከተው ይህ ፓርት ላይ ስራ ማለት ቢም አለው። እዚህ ጋር ዝም ብሎ አይደለም እዚህ ጋር እንዳስቀመጥኩት ሳይሆን ኖርማሊ ቢም አለው እዚህ ጋር ፓርት ላይ ስንመለከተው ማለት ነው። ቢም አለ ግን ይሄ ቢም የት ጋር ነው የሚቀመጠው ብለን ስናስብ ከሚድል ፓርት ኦፍ ዘ ስቶሪ ነው። 1.6 ሜትር ከፍ ብሎ ነው የምናገኘው ማለት ነው። ቢም ከዚህ ቢም ላንዲንግ ወደዚህ ጋር እናስቀምጣለን። ይሄ ግን ኦፕኒንግ ፓርት ነው። ግን መች ተደርጎ የሚቀመጥ ስለሆነ ቢም ላይቱ ግራውንድ ቢም ላይቱ በዚህ አይነት መልክ ሆነ ማለት ነው። ፈርስት ላይ ስንዘልቅ ግን እነዚህ ቢሞች ኤክስቴንድ ሆኖ እስከዚህ ድረስ ያሉት እነዚህ ቢሞች እስከ የት ድረስ እስከ ኦፕኒንግ ፓርት እስከ ኦፕኒንግ ፓርት እስከ ኦፕኒንግ ፓርት ብቻ በርተው ለሰፖርት ስላም ሰፖርት አድርገው ለመያዝ ብቻ እናደርገው ይወጣል ኤክስቴንድ ሆኖ ይወጣሉ ማለት ነው። በተመሳሳይ መልኩ ደግሞ እዚህ ጋር ኮለም የለም። ኖርማሊ ስላብ ከዚህ እስከዚህ 10 ሜትር ስፓን ስላለው ይህንን ትራንስፈር ማድረግ ሁሉ ሚስመስ ከዚህ ጋር ቢም እንደስተራቸላል ኢንተረንግ ሴፍቲ ብንጠበቅ ስንል እናደርገናል ኤክስተንድ አድርገን ያስገብጠና ማለት ነው። እነዚህም ፓርቶች የማስተካከል ስራ እንሰራለን ማለት ነው። ወደዚህ እንመለስና ከዚች ጋር ስንመለከት ይሄ ቴራስ ላይ ያለ ወይም ደግሞ አት ቶፕ ሎቢ ላይ ከላይ ያለ ፓርት ነው። ስለዚህ እኛ ምን እናደርጋለን ከዚች እስከዚች ፓርት አለ ይቺ ኤክስተንድ መሆን አለባት። የትኛው ፓርት ደግሞ እንድትራሳችን እንደሰራ ነው የለንም ይሄ ፓርት ይጠፋል። ኖርማሊ ይሄ ፓርት አለ ከዚች ያለችውን ፓርት እንዴት እናውቃለን ስንል ድሮ ድሮ ጆይንት ብለን በ1.7 ሜትር ነው ወደ ላይ ከፍታ ያለው እንዚ ኤክስ አድርጌው ነው እንዚ ኤክስ 0 ነው እንዚ ዋይ ነው መሆን ያለበት ጊዜ 1700 ነው። በዚህ አይነት መልኩ እናስቀምጣለን። ከዚህ እንዲህ ካደረግን በኋላ ይህንን ስላባችን ማንሳት እንችላለን። እዚህ ፓርት ላይ ያለው ስላባችን ከማንሳታችን በፊት ግን ከዚህም አንድ ስላብ ምሳሌ ወደዚህ ቺክ ፓርት ደግሞ ወደ ቃል የምትመጣበትን ከድሮይንጉ ስንመለከት ወደዚህ እርከን የምትመጣው ብለና 3 ሜትር ያክል ነው። ኔጌቲቭ 3000 ስንለው ወደ ግራ በኩል አምጥቶ እዚች ጋር አስቀምጠልና ማለት ነው። አሁን ስላባችን ማንሳት እንችላለን። እዚች ከፓርት ላይ ብቻ አንድ ኔጌቲቭ 3000 በስራ ፓርት አሁን እነዚህን ስራ አንስተን ወደታችኛው ፓርት ደግሞ እያስተካከልን ወደለን ማለት ነው። ሶ ይህን ስራ ስናነሳ በዚህ አይነት መልኩ ይችን ስራ ግን በሁለት አይነት መልኩ ማንሳት እንችላለን። ይችኛ 2 ፖይንት የምትይዘውን ይዘን ሙሉ አንድ ስች ጋር ላይ ሰልክት በማድረግ እዚህ አምተን በመግጠም ይችኛዋን አንድ አነስተር ይችን እንዲያደርገን ማንሳት እንችላለን። ቀጣይ ፓርት ደግሞ ይችን ፓርት እንዴት እናነሳለን የሚለው ነው። ከዚህ ጋር ላይ በእርግጥ ፖይንት አልበራልንም። ይችን ለመምጣትም ደግሞ እዚህ ጋር እንድለው እንዘዋ እንዲፈር ነው እዚህ ጋር እንዲያመጣልና አሁን ሂሳብ ፖይንታችን ፖይ ላይ ፖይንታችን ተጠቅመን እዚህ ጋር ቼክ ማድረግ ይጠበቅብናል። ይህኛ ሂሳብ
እሱ ስለሚመጣልኝ ነው ዝም ብዬ የሚሄደው። ክሊክ ሳለን እንደዚህ ሳልፈረጥ በአንድ ጊዜ እነዚህ ቴራዝ ማስ ከንተ ላይ በርዶ ሆነ የወጡትን ከዚህ አይነት መልኩ እንደዚህ አድርጌ መስራት እችላለሁ ማለት ነው። አሁን ከዚህ ጋር ስንመስከት ድረስ ይቺ ቢም አለች። ይቺ ቢም ደግሞ እናደርጋለን አንድ በተለያየ ወይ ቢም ከዚህ ጆይንት ቢም መሰል እንችላለን። አንደስ ደግሞ ይቺ ጆይንቷን ክሊክ በማድረግ ኢዲት አድርገን ኤክስትሩድ ፖይንት ቱ ከፖይንት ወደ ምን አድርገን ወደ ፕሌን ወይ ወደ ፕሌን ኤክስትሩድ እንዲያደርግልና ዘን ኢን ዘ ዲቫይስ ኢንድ 1.7 ሜትር ኤክስትሩድ እንዲሆንልን እናዘዋለን። ይሄ በዚህ ወይ ኤክስትሩድ ይሆናል ማለት ነው። ኦኬ እንላለን። ስንሄድ ላይ ድረስ ሄዷል። 2 ፖይንት ብለን ስላዘዝነው ነው ላይ ድረስ ሄደው። ይሄን ድልስ ስንል ይመልሳል። 2 ፖይንት ብለን ስላዘዝነው ነው እዚህ ጋር ፓርት ድረስ እኛ ያለን። በመቀጠል ደግሞ እቺን ባትም እንዲህ በተመሳሳይ መልኩ እናደርጋለን። ኤክስትሩድ ማድረግ እንችላለን። ከፊት አስቀድሜ ስላላዘዝኩት ነው። ኤክስትሩድ አንድ ተያስችን አንድ ማድረግ ነበረልኝ ቅድም። በዚህ አይነት መልኩ ምን አድርገን ቢሞቻችን እነዚህን አስተካከል ማለት ነው። አሁን ሌላው ላይ እነዚህን መሳል አይጠበቅብኝም። ምን ማድረግ ያለብን ማለት ወደ ላይ ወደ ታች እየወረድኩ እጅ እዚህ ጋር ስመለከታቸው የለው አንድ ወደ ታች ምን አድርገን ኤክስትሩድ ሪፕሊኬት አድርገን ማምጣት እንችላለን። በሁለተኛ ደረጃ ደግሞ እዚሁ ደግሞ ሲሚላር ስቶሪ ብለን ሌሎችን እንድንሰራ እናገኛለን። ሶ ስራዎችን መጀመሪያ እናስተካክልና ላይ ሲሚላር ስቶሪ ድራግ ውስጥ መግባት ድራ ጆይንት ብለን ጆይንታችን ኔጌቲቭ 3000 ወይም 3 ሜትር ከዚች ፖይንት ወደዚች ፖይንት ይልካል። አንድ 7 ሜትር ደግሞ ቨርቲካሊ ከዚች ፖይንት ያመጣልና ቀጥታ ስራችን ነው ማለት ነው። በዚህ አይነት መልኩ ድሮ አድርገን እንጨርሳለን። ሲሚላር ስቶሪ ስላለ ሁሉም ላይ እንደዚህ የሚያስቀምጥልን። ከዚህ በመቀጠል ደግሞ ይችን ፓርታችን እናደርጋለን። ከዚህ እስከዚህ ያለችውን ጆይንታችን ክሊክ በማድረግ እንዲህ ውስጥ ገዝተን ኤክስትሩድ ኤክስትሩድ ፖይንት ቱ ፍሬም ብለን እናዘዋለን። አንድ ብቻ ነው ያለው እዚህ ጋር ድረስ እንደዚህ ያለው ያመጣልን። እንዴት እዚህ ጋር ፓርት ላይ ስንመለከተው ወደ ታች ፕላን ላይ እና እዚህ ጋር ስንሆን ሰከንድ ፍሎር ላይ እና ፈረስት ፍሎር ላይ የለም። ስለዚህ ሰከንድ እና ፈረስት ፍሎር ላይ እዚህ ባዶ ከሆኑበን ከላይኛው ቀጥታ ከዚህ ጋር ፍሎር ከሁለተኛ ከመሳብ እነዚህን ሰሌክት በማድረግ ምን እናደርጋለን? ኤዲት ገብተን ሩፕሊኬት ብለን ወደ ስቶሪ ጋር ፈረስት እና ሰከንድ ፍሎር ግባለን ብዬ ሰሌክት ያደረግኩትን አፕላይ ስለው ቀጥታ ወስዶ በታችን ከምፈልገው ፍሎር ላይ ያስቀምጥልኛል ማለት ነው። አሁን ፈርስት ፍሎርም ሰከንድ ፍሎርም አለን። የተቀረን ግሬድ ቢም ድረስ ማለት ነው። ግሬድ ቢማችን ላይ ስንደርስ እናደርጋለን። ሙሉ ች ፓርት ላይ ምናላት እንዲህ ማላቸው ማለት ነው። ሰው እነዚህ እንዲሞች ማድረግ አለብኝ ማስቀመጥ ይጠበቅብኛል ማለት ነው። ግሬድ ቢም ላይ ሙሉ ነው፣ ክፍተት ስለሌለው ሙሉ ናቸው። እነዚህን ጋር ወይ ሙሉ ብናደርጋቸው ቆርጡ እነዚህን ሰልክ ታደርገን ዲስፕሌይ ገብተን
ፍሬም ጆይን ፍሬም ብለን ፍሬማችን ጆይን ማድረግ እንችላለን ማለት ነው። ሁለቱም በአንድ እንዲሆን ሁለት ጆይንት እንዳያወራው ከፈለግን ማለት ነው። በተመሳሳይም ደግሞ የዚጋ የተመረጡ ጆይንት እነዚህ በአንድ ናቸው፣ ችግር የለውም። የተለያየ ነገር ሲሆንብን አንድ ጆይንት ብቻ እንዲኖረው አድርገን እንደዚህ እንዲገናኝ ማድረግ እንችላለን ማለት ነው። ስለዚህ በዚህ አይነት መልኩ አሬንጅ እናደርጋለን እየሰራን ነው። አሁን ይህን እንግባል ጨርሰናል። እንግዲህ ከዚህ መከተል የሚለው ደግሞ ሎድ ካልኩሌሽን ነው። እንዴት አድርገን ነው ሎድ ካልኩሌት የምናደርገው የሚለውን ነገር ደግሞ በቀጣይ ቪዲዮ እናገራለን። ይህ የመጨረሻ የሞዴሊንግ ኤዲቲንግ ስራችን ነው የሚሆነው ማለት ነው። ይህ ሙሉ ኤዲቲንግ ፓርታችን በሚገርም ሁኔታ እዚህ ጋር ላይ እንጨርሳለን ማለት ነው። ቀጣይ ፓርት ከግራውንድ ፍሎር ጀምሮ ታይፒካል ፍሎር እና ቶፕ ታይቪም እንደግም ደግሞ የፍሎሮችን ስቴሪንጉን ጨምሮ የላንዲንጉ እና የፍላይቱን የሎድ ካልኩሌሽን እንዴት አድርገን እንሰራለን የሚለውን ነገር እያንዳንዱ በቀጣይ ክላስ እንመለከታለን። እዚህ ጋር አንድ ቲፕ ነገር የምጨምራችሁ ጆይንቶች አሉ። እኔም ጆይንቶች እንዴት እናጠፋቸዋለን ካላችሁ እዚህ ጋር ዲስፕላይ ኦፕሽን ገብታችሁ ጆይንት የሚለውን ካደርጋችሁ አፕላይ ብትሉት ሙሉ ጆይንቶቹ እንደዚህ ይሰራሉ ማለት ነው። ይህን ሴቭ እናደርግና ፕሪንደር ፓርቱን እንደዚህ ያሳያችሁ ፓርቱን ስንመለከት ይህን አይነት ይይዛል ማለት ነው። ሞዴሊንጋችን በዚህ አይነት መልኩ ጨርሰናል። ቀጣይ የሚሆነው የሎድ ካልኩሌሽን ስራ ነው የሚሆነው ማለት ነው። ሞዴሊንጋችን ይህን በማነጅ ይባላለሁ። የወለጋ ዩኒቨርሲቲ አምስተኛው ኢንጂነሪንግ ተማሪ ነኝ። አስተያየት ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። እንደፈለገ አንጻር የሚያስፈልገውን ቪዲዮ አዘጋጅላታለሁ። ላይክ፣ ኮሜንት እንደዚሁም ሼር፣ ከዛ ነው ሰብስክራይብ ማድረጋችሁን አትዘንጉ። ከአሁን በላይ ግን ሰብስክራይብ አድርጉልኝ ቪዲዮውን ከተመቻችሁ። ሰላም ነው። በቀጣይ ክላስ እስክንገናኝ ድረስ ሰላም ቆዩ። አመሰግናለሁ።